ሰላም ጤና ይስጥልን የተከበራችሁ ነው የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን መዘናጋት ይቆም የጤና ባለሙያዎችን ምክርን ተግበር ብሎ ብሎም ወገኖቻችን ከኮሮና ሰዋ ሲንከላከልኛል የሚያዝያ ሰባት ቀን 2012 ዓ ም ዕለታዊ ዜናዎችን ይዘን ቀርበናል ከዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞነኝ አርሰ ዜናዎቹን በማስቀደም ጀምራለሁ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 85 መድረሱ ተነገረ ሰሜን ወሎ ወልዲያ ስለ ኮሮና ቫይረስ ግንዛቤ የሚሰጥ ትዕይንት ያሰልፍ በአዲስ አበባ ከተማ አስተዳደር የቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ ነዋሪዎች በአፍራሽ ግብረ ኃይል ቤታችን እየፈረሰ በመሆኑ ሜዳ ላይ ወድቀናል ሲሉ ቅሬታ ቀርቷል የአማራ ህዝብ በአዴን የባርነት አገዛዝ ካባከነው የአንድ ትውልድ ሜት ምርት በመውሰድ ስም እየቀያየረ ትናንትናችን የቀማው ድርጅት በአዴን ነጋችን እንዲያጨልም መፍቀድ የለብንም ሲል የአማራ ወጣቶች ማህበር አሳስ ሙስና ካልከፈራችሁ በሚል ከሰላቸው እየተወረሰባቸው መሆኑን በቡራዩ የሚኖሩም የአማራ ተወላጆች ተናጋ የሚሆኑ ዜናዎችን በዝርዝር እንመለከት የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 85 መድረሱ ተነግሯል በኢትዮጵያ ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 431 ግለሰቦች መካከል ሶስቱ የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር ገልጿል በዚህም በኢትዮጵያ እስካሁን የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 85 ደርሷል በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር ደግሞ 15 መድረሱ ነው የተነገረው ሶስቱም የኢትዮጵያዊ የአዲስ አበባ ኗሪዎች ሲሆኑ አንደኛው ተማሚ ዕድሜው 43 ሲሆን የአሜሪካ የጉዞ ታሪክ የነበረውና በለይቶ ማቆያ የነበረ ሲሆን ሁለተኛው ደግሞ ዕድሜው 30 የጉዞ ታሪክ የሌለው ነገር ግን በሽታው ካለበት ሰው ጋር ንክኪ እንደነበረው ተመላክቷል በተመሳሳይ ሶስተኛው ዕድሜው 30 የጉዞ ታሪክ የሌለው ነገር ግን በሽታው ካለበት ሰው ጋር ንክኪ የነበረው ነውም ተብሏል እስካሁን ባለው ሂደት በኢትዮጵያ በአጠቃላይ ለ4988 ሰዎች የላቦራቶሪ ምርመራ መደረጉም ተገልጧል በሰሜን ወሎ ወልዲያ ስለ ኮሮና ቫይረስ ግንዛቤ የሚሰጥ ትዕይንተ ሰልፍ ተካሂዷል የወልዲያ ሆስፒታል የወልዲያ ጤና ጽፈት ቤት ወልዲያ ጤና ጣቢያም የኢትዮጵያ ቀይ መስቀል ማህበርና የወልዲያ ከተማ አስተዳደር የህክምና ባለሙያዎች በጋራ በመሆን ነው የግንዛቤ ማስጨበጫ ትዕይንተ ሰልፉን ያካሄዱት በጎዳና ላይ ትዕይንቱም እኛ ለእናንተ ብለን ስንሰራም እናንተ ለኛ ብላችሁ በቤታችሁ አሉም እጃችሁን ታጠቡ ርቀታችሁን ጠብቁ የሚል መለክት ተላልፏል መለክቱ በጽሁፍና በድምፅ ማጉያ የተላለፈ ሲሆን ህብረተሰቡ ስለ ቫይረሱ ያለውን ግንዛቤ ለማሳደግ ያለመነውም ተብሏል የህክምና ባለሙያዎቹ ነጭ ጋወናቸውን ለብሰው ከወልዲያ ሆስፒታል በመነሳት በአዳጎ ሙጋድ ጎንደር በርን ዞረው በመናኸሪያ ፒያሳ አድርገው ወልዲያ ሆስፒታል የተጠናቀቀ ትዕይንተ ሰልፍ አድርገዋል በአዲስ አበባ ከተማ አስተዳደር የቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ ነዋሪዎች በአፍራሽ ግብረ ኃይል ቤታችን እየፈረሰ በመሆኑ ሜዳ ላይ ወድቀናል ሲሉ ቅሬታ አቀረቡ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ ነዋሪዎች ከቀናት በፊትም ወረዳው የንጹሐንን ቤቶች በኃይል ያፈረሰ መሆኑን አስታውሰው ትናንት ሚያዝ 26 ቀን 2012 ዓ ተጨማሪ የቀሩ ቤቶችን በተደራጀ ኃይል የማፍረስ ዘመቻውን አጠናኩ እንደቀጠለበት ይገኛልም ብለዋል የወረዳው ፖሊሶችና ደንብ አስከባሪዎች አፍራሽ ግብረ ኃይል ይዘው በመምጣት የመኖሪያ ቤቶችን ማፍረስ የጀመሩት ከዛሬ 15 ቀናት በፊት ጀምሮ ነው ሲሉም ምንጮች ተናግረዋል አፍራሽ ግብረ ኃይሉም በአብዛኛው የአማራ ተወላጆችን ቤት እያፈረሰ ነው ያሉት ምንጮች ባካችሁ ዜጎች ነን ቤታችን አታፍርሱብን ሜዳሊያ አትጣሉን በሚል የሚጠይቁ ተፈናቃዮችም ሳይቀር ተደብድበዋል ንብረታቸው የተቃጠለባቸውም አሉ ሲሉ አክለዋል ሚያዚያ 6 ቀን 2012 ዓ ም በቦሌ ክፍለ ከተማ ወረገኑ አካባቢ ዋፊዶ በተባለ ቀጠናም በርካታ ቤቶችን በማፍረሳቸውም አያሌ የተፈናቃዮች ሜዳ ላይ እንገኛለን በኮሮና ተዋ ሲወረርሽኝ ምክንያትም ሌላ ቦታ ሄደን ለመከራየት አንችልም ሲሉ ነው ኗሪዎች የተናገሩት ቀደም ሲል ለቦሌ ክፍለ ከተማ አስተዳደር ጽፈት ቤት ኃላፊ ለአቶ ጥላሁን ሄደን ብናመለክትም ገና ፈርሳለሁ ምን ታመጣላችሁ የሚል ምላሽ ነው የሰጡን ብለዋል ኗሪዎቹ እንደሚሉት መንግስት ያጸደቀውን የአስቸኳይ ጊዜ አዋጅ ራሱ እየጣሶ በመሆኑ እኛ ቤት እንላለን ሲሉ ነው ቅሬታቸውን ያቀረቡት ሌላኛው ተፈናቃይ መንግስት ዜጎችን በማነታቸው ሳይቀር በመለየት ለአመታት የኖርበትን ቤታቸውን ህገወጥ በሚል ሽፋን በማፍረስ እያፈናቀለ መሆኑን ገልጸው አስከፊው የኮሮና ተዋሲ ስጋት ውስጥ በከተተን በአሁኑ ሰዓት የመኖሪያ ቤቶችን ማፍረስ ጎዳና ላይ መጣል አሳዛኝ አስከፊና ኃላፊነት የጎደለው የወንጀል ድርጊት ነው ሲሉ አማራው ተናግረዋል የአማራ ሚዲያ ማዕከል በቦሌ ክፍለ ከተማ የወረዳ 12 ዋና አስተዳዳሪ አቶ ዱሩ ደሜን ያነጋገረ ሲሆን አስተዳዳሪውም ቤት የማፍረስ እርምጃ እየወሰዱ መሆናቸውን አምነው ህገወጥነትን በኮሮና ምክንያት አናልፎም ሲሉ ተናግረዋል የቀረበው ቅሬታ አግባብነት የለውም ያሉት ዋና አስተዳዳሪው ቤታቸውን እያፈረስን ያለ ነው በቅርቡ በህገወጥ መልኩ መሬት በመያዝ ቤት የሰሩ ሰዎችን ነው ሲሉም አክለው ተናግረዋል አቶ ድሩ አድሏዊ በሆነ መልኩ ቤት እያፈረሳችሁ ው የተባሉትን አስተባብለው ችግር ካለ ከሀይል ይልቅ በውይይት ለምን አትፈቱትም ለሚለውም በተለያየ ጊዜ አወያይተው እንደነበር ነገር ግን ችግሩ እየሰፋ በመምጣቱ እርምጃ መወሰዱን ነው የተናገሩት አቶ ድሩ ደሜ ይህን ይበሉ እንጂም ቅሬታ አቅራቢዎች ባለፉት ሁለት ሳምንታት ሚያዝያ 6 ቀን 2012 ዓ ጨምሮ ወደ ቦሌ ወረዳ 12 ወረገኑ አካባቢም የመጡ የአፍራሽ ግብራ ኃይል አባላት ከባለ አንዳንዶቻቸው የተሰራ ቤት ሌሎች ደግሞ መሬት ገዝተው በመገንባት ከ3 እስከ 7 ዓመት የኖሩበት ቤት የፈረሰባቸው እንዳሉ በአጠቃላይ እስከ ዛሬም ድረስ 68 ቤቶችን እንዳፈረሱባቸው ገልጸው ፍትህ ጠይቀዋል መንግስት ዜጎች ለበርካታ ዓመታት ጥረው ግረው ባገኙት ገንዘብ ከባለ ንብረቶች በመግዛት ሰርተው ለበርካታ ዓመታት የሚኖሩበትን ቤት በማፍረስ ማፈናቀሉም የዜጎችን ህይወት አደጋ ላይ እየጣለ ያለም ኃላፊነት የጎደለው እርምጃ ነውና መቆም አለበት ሲሉ የተለያዩ የፖለቲካ ፓርቲዎች የሲቪክ አደረጃጀቶች ምሁራንና ግለሰቦች በተደጋጋሚ እያሳሰቡ ቢሆንም መንግስት ግን ችግሩን ተረድቶ ከማስተካከል ይልቅ ኃይልን ተጠቅሞ ማፍረስን እንደ መፍትሄ ሲወስድ ይስተዋላል የአማራ ህዝብ በባህዲን የባርነት አገዛዝ ካባከኑ የአንድ ትውልድ ሜት ትምህርት በመውሰድ ስም እየቀያየረ ትናንትናችን የቀማው ድርጅት ባዲን ነጋችን እንዲያጨል መፍቀድ የለብንም ሲል የአማራ ወጣቶች ማህበር አሳሰበም የአማራ ወጣቶች ማህበር አወማ ሚያዝያ 6 ቀን 2012 ዓም ለአማራ ሚዲያ መካከል በላኮ መግለጫ ሚያዚያ 3 ቀን 2012 ዓ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት በወቅታዊ ጉዳይ የሰጠውን መግለጫ አውግዟል ማህበሩ ለአራት ጊዜ ስሙን እየቀያየረ የመጣው ባዲን በቀን 3 ሚያዝያ 2012 ዓ ም ወቅታዊ ጉዳይን አስታኮም ፋኖን የአማራ ብሔርተኛ ድርጅቶችን ወጣቶችን አተማን የሚሆነ ግፋ ሲልም ጦርነት ሰባቂ መግለጫ ተቷል ብሏል በመሆኑም የአማራ ህዝብ በአዲን የባርነት አገዛዝ ካባከኑ ያንድ ትውልድሜ ሜ ስምርት ስም እየቀያየረ ትናንትናችን የቀማው ድርጅት በአዲን ነጋችን እንዲያጨል ለመፍቀድ የለብንም ሲል አሳስቧል ባህበሩ በርካቶች ተሰውተው ከህወሀትና ከተላላኪው ባዲን የነጠቅነውን ነጻነታችንን ትናንት በግልጽ ተላላኪ ነበርኩ ብሎ አምኖም ዛሬ ደግሞ ለሌላ ጌታ አድሮ አማራን በእጅ መንሻናት ሊያቀረብ እየተፍጨረጨረ ያለን ድርጅት የሚሸከም ጫንቃ የሚቀበል ስነ ልቦና እንደሌለን ለማሳወቅ እንፈልጋለን ብሏል ድርጅቱ በመግለጫው ህዝብ ላይ የፈጸማቸውንና እስካሁንም ድረስ የፈጸማቸው ባሉ ግፎች እንዲሁም በደሮች ምንም አይነት ድርሻ እንደሌለው ራሱን ከደሞ ነፃ ለማድረግና በሰብአዊነት ላይ የተፈጸሙ ወንጀሎችን ሸፋፍኖ በማለፍ እንዲሁም ለሶስተኛ ወገን በማላከክ ህዝብን ለማደናገር የሄደበት ርቀት እጅግ የሚያሳዝንና የአማራን ህዝብ ከመናቅ የሚመነጭ ነው ሲል ነው የወቀሰው የአማራ ወጣቶች ማህበር የአማራ ህዝብ ከሁለት አስርተ ዓመታት በላይ የግፍ ቀንበር ለማሽቀንጠር ሲታገል በአዴኖች በተቃራኒው በመቆም የህዝባችንን የነጻነት ፋና በመድፈቅ ህዝቡን መሪ አልባ ካደረጉት የኢህአደግ አባል ድርጅቶች ግንባር ቀደሙ እንደነበር ጠቅሶም በአዴን ዛሬ ላይ ራሱን የለውጥ ችቦ ለኳሽ ታግሎ አታጋይ አድርጎ ማቅረቡ ነውረኝነት መሆኑንም ጠቁሟል በተጨማሪም ይህ የሰሞኑ የባዴን መግለጫ ህዝባችን ታግሎ ያመጣውን የለውጥ ጅምር እንደገና በማደናቀፍ የተለመደ ጸረ አማራ መዋቅር እንዲጠገን ለማድረግ መደራደል የሚፈጥር ሂደትና በአማራ ህዝብ ላይ ሲፈጸሙ የነበረውን ክህደት አጠናክሮ ለማስቀጠል አዘናግቶ እየገሰገሰ መሆኑን ቁርጠኛ ማሳያ ነውም ብሎታል በተለይም በተለያዩ ቦታዎች የተቋቋሙ የአማራ ወጣት ማህበራት ከባዴን የሚደርስባቸውን ወከባ ስራትና እንግልትን በመቋቋም አቅም በፈቀደ መጠን የህዝቡን ሰላምና ደህንነት እንዲጠበቅ ድርሻቸውን የተወጡና እየተወጡ ያሉ ቢሆንም የሰሞኑ የድርጅቱ መግለጫም በአማራ ወጣቶች ማህበር ላይ ጫናው እየበረታ እንደሚሄድ ያመላከተ ነው ሲል አስታውቋል የአማራ ወጣቶች ማህበር በላኮ መግለጫ በአዲን የአማራ ህዝብ ወቅታዊና አንገብጋቢ ጉዳዮችን ማለትም የታገቱ ተማሪዎች ጉዳይ የመተከል በማንነት ላይ ያነጣጠረ ግድያ ዘረፋና ማፈናቀል በየካምፑ ያሉ የተፈናቃዮች ጉዳይና በሱዳን ሰራዊት እየተፈጸመ ያለ የሎዋላዊነት መደፈር ለባዲን ግድ የማይሰጠው መሆኑን ከሰጠው መግለጫ መገንዘቡን ብሏል አለም ሙሉ ትኩረቱ በኮሮና ቫይረስ ወረርሽኝ በተጨነቀበት ወቅት መደበኛ ህግና ስርዓት የማስከበር ስራውን በይደራ አቆይቶም ሙሉ ትኩረቱ በጸረ ኮሮና ዘመቻው ብቻና ብቻ ሆኖ ሳለም በአዴን ግን አደጋውን እንደ ምቹ አጋጣሚ በመቁጠር በፋኑ አማራ ላይ መዝመቱን አውስቷል ከሰኔ 15 ጋር ተያይዞም ለአማራ መሪዎች መገደልና በአማራ ህዝብ ላይ ለተፈጸመው ሁለንተናዊ ጥቃት በመጸጸት ህዝቡን ይቅርታ መጠየቅና መካስ ይገባው እንደነበር የገለጸው አዎማም ነገር ግን በአሌን ወንጀሉን በማድበስበስ በቀጣይም ህዝባችን ለልቂት የሚዳረግ ድርጅት መሆኑን ያስመሰከረበት የአቋም መግለጫው እንደሆነም ተገንዝበንበታል ብሏል በአዴን የአሁኑ ብልጽግና ተግባራዊ እንቅስቃሴውም ሆነ መግለጫውም አሁንም የአማራ ብሎም የኢትዮጵያ አጣፈንታን ለመወሰን የሚታገሉ የፖለቲካም ይሁን የሲቪክ አደረጃጀቶች ወደ ጠረጴዛ ዙሪያ እንዳይመጡ ጽኑ ፍላጎት እንዳለው ያሳየ መግለጫ ሆኖም አግኝተነዋል ብሏል በመጨረሻ ማህበሩ መላው አማራም ሆነ ፍትህ ወዳድ ኢትዮጵያውያን በአዲን በአማራ ህዝብ ላይ የተንጠለጠለ እንቅርትና አምባገነን ድርጅት እንደሆነ በመገንዘብ በጋራ ልንታገሉ ይገባል ሲል ነው ጥሪውን ያቀረበው ሙስና ካልከፈላችሁ በሚል ከሰላቸው እየተወረሰባቸው መሆኑን በቡራዩ የሚኖሩ የአማራ ተወላጆች ተናገሩ በቡራዩ ከተማ ከአማራ ክልል ከሰል በማስጫን በንግድ የሚተዳደሩ የአማራ ተወላጆች በኦሮሚያ የፀጥታ አካላት ከፍተኛ የሙስና ገንዘብ እየተጠየቁና መክፈል የማይችሉት ከሰላቸው ከነጭነቱም እየተወረሰ መሆኑን ተናግረዋል ለአማራ ሚዲያ ማዕከል ቅሬታቸውን ያቀረቡት ግለሰብ እንደሚሉት በቡራዩ ከተማ በከሰል ንግድ ተሰማርቶና በከተማው ባለስልጣን መስሪያ ቤት አነስተኛ ሱቅ በሚል ህጋዊ የንግድ ፈቃድ አውጥተውም ስራቸውን እየሰሩ በሚገኙ የአማራ ተወላጆች ላይ የንብረት ወረሳና ዘረፋ እየተፈጸምባቸው መሆኑን ገልጸዋል ቅሬታ አቅራቢው እንደሚናገሩት ከዚህ በፊት በመንገድ ላይ ለፖሊሶች እስከ ሶስት ሺ ብር በአንድ ሱዚ ከሰል ሙስና ይከፍሉ እንደነበር በማውሳት በትናንትና ሁለት ግን ከ20 ሽብር በላይ ለሙስና ካልሰጣችሁ በሚል ሙሉ ከሰሉ መወረሱን ተናግረዋል ህጋዊ የልፍ ወረቀት ብንይዝም ሙስና ካልከፈልን ወይ ደግሞ ኦሮምኛ ቋንቋ ካልተናገርን ፖሊሶቹ ንብረታችን በመውረስ ለግላቸው ይከፋፈሉታል ያሉ ሲሆን ከዚህ በፊትም በአንድ መጋዘን የተቀመጠን ወደ 100 ሺህ ብር የሚገመት ከሰል የከተማ ፖሊሶች እንደወረሱትና ግለሰቡ ለአምስት ዓመታት የስር ፍርድ እንደተወሰነበት ተናግረዋል ጋይ ፈቃድ ያለውን ግለሰብ ጥፋት አለበት ተብሎም ቢታሰብ እንኳን በንግድና ኢንዱስትሪ መታሸግ ሲገባው ቀጥታ በፖሊስ መወረሱን ያወሱት ተፈዳዩ በትናንትና ሁለት በተወረሰው የጭነት ከሰልም የንብረቱ ባለቤቶች ፖሊስ ጣቢያ መግባታቸውንና ና በወቅታዊ የኮሮና ቫይረስ ወረርሽኝ ሰበብ ታሳሪዎችን ለመጠየቅ አለመቻላቸውን ገልጸዋል የታሰሩትን ግለሰቦች ምግብ ማቀበል የማይቻል መሆኑን የገለጹት ስቅሬት አቅራቢው ከፖሊስ ጣቢያው ካፍቴሪያ ምግብ ገዝተውም መብላት አለባቸው በመባሉም በየቀኑ የምግቡን ወጪ በጣቢያው ለሚገኙ አካላት ከመክፈል ውጭ ታሳሪዎቹ ምግቡ የደረሳቸው አይደረሳቸው የምናውቀው ነገር የለም ብለዋል ይህ የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የለቱ ዜናዎች እዚህ ነበሩ ከዜናዎች ጋር አብራጭ ቆይታ ያደረግኩት አባይ ዝውር ነበርሁ ስለከታተላችሁን እጅግ በጣም እናመሰግናለን ሰላም